ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ሁለት አፕሊኬሽኖችን ተራ በተራ እንመለከታለን። እነዚህ አፕሊኬሽኖች ካልኩሌተሮች ናቸው። በአይነታቸው ትንሽ ለየት ያሉ ከሌሎች ከዚህ በፊት ከምታውቋቸው የካልኩሌተር አይነቶች ለየት ያሉ ናቸው። እነዚህ ካልኩሌተሮች አንዱ ካልኩሌተር ፍራክሽንን ካልኩሌት ለማድረግ የምንጠቀምበት ነው። አንዱ ካልኩሌተር ደግሞ ካልኩሌት ያደርጋል። ካልኩሌት ያደረግነውን ሴቭ አድርጎ የሚያስቀምጥ ካልኩሌተር ነው። ዛሬ ካልኩሌት ያደረግነውን ነገ ከነገ ወዲያ ወይም በሌላ ቀን ያንን ካልኩሌት ያደረግነውን መረጃ በቀላሉ ማግኘት እንችላለን ማለት ነው። ስለዚህ በቀጥታ ወደ አፕሊኬሽኑ እንሄዳለን። ተከታተሉኝ። እሺ፣ አፕሊኬሽኖቹን ከማየታችን በፊት ለዚህ የዩቲዩብ ቻናል አዲስ የሆናችሁ ከዚህ ቪዲዮ ስር የሚገኘውን ሊንክ ከዚህ ቪዲዮ ስር የሚገኘውን ሰብስክራይብ የሚለውን በተን ክሊክ በማድረግ ሁሌም ቪዲዮዎችን የምለቃቸውን ቪዲዮዎች በቀላሉ ማግኘት ትችላላችሁ ማለት ነው። በቀጥታ ወደ ማሳየቱ ሄዳለሁኝ። የመጀመሪያው ካልኩሌተር ፍራክሽን ካልኩሌተር ይባላል። ይሄኛው ነው ካልኩሌተሩ። ፕላስ ፍራክሽን ካልኩሌተር ነው የሚባለው። ይሄ ካልኩሌተር ምን ይመስላል የሚለውን ይኸው ከፍቼ ማየት እንችላለን። ይህን ካልኩሌተር ስትመለከቱ ምንድን ነው አጠቃቀሙ፣ እንዴት ነው የሚለውን ልትጠይቁ ትችላላችሁ። ምንድን ነው የምናደርገው? በዚህኛው ሳይድ ያሉት ይቺ ካንሰል በምትለው ሳይድ ያሉት ቁጥሮች 1 2 3 4 5 6 7 8 9 0 እነዚህ ቁጥሮች ወይም በስተ በግራ በኩል የሚገኙት ከ0 እስከ 9 ያሉ ቁጥሮች ሙሉ ቁጥሮች ናቸው። ስንጽፍ በምንጽፍበት ጊዜ ሙሉ ቁጥር መጻፍ ከፈለግን ይሄኛውን እንጽፋለን። ከዛ ከላይ የምትመለከቷቸው ደግሞ በሌፍት ማነው በራይት ኮርነር ላይ የሚገኙት 1 2 3 4 5 6 7 8 9 0 እስከሚለው ጊዜ እስከሚለው ድረስ ያሉት ምንድን ናቸው? እነዚህ ኒውመሬተር ናቸው። ከታች ያሉት ደግሞ 1 2 3 4 5 6 7 8 9 0 የሚሉት ደግሞ ከታች ያሉት ደግሞ ዴኖሚኔተር ናቸው። ስለዚህ በግራ በኩል ያሉት ቁጥሮች ወደ ታች የተጻፉት እነሱ ሙሉ ቁጥሮች ናቸው። በቀኝ በኩል ከሚገኙት ደግሞ ከላይ ያለው ኒውመሬተር ነው፣ ከታች ያሉት ቁጥሮች ደግሞ ዴኖሚኔተር ናቸው ማለት ነው። ስለዚህ አሁን ለምሳሌ ሁለት ሙሉ ለማለት ከፈለኩኝ ሁለትን እጽፋለኝ። ከዛ ሁለት ሙሉ ጻፍኩኝ። ከዛ ኒውመሬተር መጻፍ ከፈለኩኝ ከላይ ያሉትን ቁጥሮች እጽፋለሁ ማለት አንድ፣ ሁለት ሙሉ አንድ። ዴኖሚኔተር ከፈለኩኝ ደግሞ አምስት። ለምሳሌ ዴኖሚኔተር ከፈለኩኝ ከታች ያሉ ቁጥሮች እንጽፋለን። ስለዚህ ሁለት ሙሉ አንድ አምስተኛ ማለት በዚህ አይነት መልኩ መጻፍ ትችላላችሁ ማለት ነው። ለምሳሌ መልቲፕሊኬሽን ሁለት ሙሉ አንድ አምስተኛ ሲባዛ በስድስት ሙሉ ሁለት ሶስተኛ ስንት ይመጣል የሚለውን በዚህ አይነት መልኩ መጻፍ እንችላለን ማለት ነው። ስለዚህ ኢኳል ቱ እኩል ይሆናል ካልኩ በኋላ 14 ሙሉ ሁለት ሶስተኛ ይመጣል። ከዛ ዲቴይል የሆነውን ነገርም ለማየት ከፈለጋችሁ እዚህ ጋር ከፊት ለፊቱ ከመልሱ ፊት ለፊት ያለውን ክሊክ ታደርጋላችሁ ማለት ነው። ክሊክ ስታደርጉ ይሄ ይመጣላችኋል። ይሄ ጥያቄው ነው። ሁለት ሙሉ አንድ አምስተኛ ሲባዛ ስድስት ሙሉ ሁለት ሶስተኛ ማለት ስቴፖቹን እዚህ ጋር ያሳያችኋል ማለት ነው፣ እንዴት እንደሚሰራ። ይሄው ከዚህ ጋር ይሄ ሚክስር ነምበር ነው እንደምታውቁት። ይሄን ሚክስር ነምበር ወደ ኢምፕሮፐር ፍራክሽን እንዴት መቀየር እንደሚቻልም እዚህ ጋር ያሳያችኋል። ሁለት ሙሉ አንድ አምስተኛ ማለት ሁለት ሲባዛ በአምስት ሲደመር አንድ ኦቨር ፋይቭ ማለት ነው። ሲባዛ ስድስት ሲባዛ በሶስት ሲደመር ሁለት ኦቨር ስሪ ማለት ነው ማለት ነው። ስለዚህ ሁለቱንም ፍራክሽኖች ሚክስድ ነምበሮች ወደ ፍራክሽን ወይም ወደ ኢምፕሮፐር ፍራክሽን ከቀየረ በኋላ እንዴት እንዳባዛ እያንዳንዱን ስቴፕ ያሳያቸዋል ማለት ነው። ይሄ ያው ቀለል ያለ ካልኩሌተር ነው። ያ ማለት በአብዛኛው 7 8 9 10ኛ ክፍል አካባቢ ድረስ ያላችሁ ተማሪዎች መጠቀም የምትችሉት ነው ማለት ነው። ይሄ መጀመሪያው ነው። ከዛ ወደሚቀጥለው ካልኩሌተር ሄዳለሁ። የሚቀጥለው ካልኩሌተር
ይሄኛው ነው ይሄ ነው ካልኩሌተሩ። ስለዚህ ክሊክ አድርጌ ከፍተዋለሁኝ። እሺ ካልኩሌተሩ ይሄኛው ነው። ይሄ ካልኩሌተር ከሌሎች ካልኩሌተሮች ለየት የሚያደርገው ከዚህ በፊት ሴቭ ያደረግናቸው ማነው ከዚህ በፊት የሰራናቸውን ካልኩሌሽኖች ያስቀምጥልናል ማለት ነው። ሴቭ አድርጎ ያስቀምጥልናል ልክ እንደ ኮምፒውተር ማለት ነው። ስለዚህ አሁን ይሄ እነዚህ ቁጥሮች ናቸው። ሌሎች ፈንክሽኖችን ከፈለግን ወደ ላይ እንጎትተዋለን። ወደ ላይ ስንጎትተው እንደዚህ ይመጣል ማለት ነው። ስለዚህ ሳይን፣ ኮሳይን፣ ታን፣ ሳን ኢንቨርስ፣ ኮስ ኢንቨርስ፣ ታን ኢንቨርስ እነዚህን የመሳሰሉ ፓይ ኢ ኤክስ ዘ ፓወር ኦፍ ኤን ኤክስ ስኩዌር ኤክስ ኪዩብ ኤክስ ኢንቨርስ ሎግ ቱ ኤክስ ፋክቶሪያል ላሪካል ኤክስ ኪዩብ ሩት ኦፍ ኤክስ የሚሉትን እነዚህን መስራት እንችላለን ማለት ነው በዚህ ካልኩሌተር። ስለዚህ አሁን ይሄ እዚህ ጋር የሆነ ጥያቄ ሰርቼ ባሳያችሁ፣ ለምሳሌ ፓወር እንስራ ፋይቭ ቁጥሩን እንጽፋለን። ከዛ ወደታች ወደ ላይ እንጎትተዋለን። ፋይቭ ዘ ፓወር ኦፍ ሲክስ ኦር ፋይቭ ዘ ፓወር ኦፍ ፎር 625 ነው የሚመጣው። ስለዚህ ይህንን አሁን ለምሳሌ ይህን ካንስል ማድረግ እችላለሁ። ካንስል አድርጌው ግን ካንስል አሁን ይሄ ካንስል አደረግኩት። ካንስል አድርጌዋለሁ ግን ሴቭ አድርጎ አስቀምጦታል። የት ይገኛል የሚለውን ስንመለከት ይህንን ወደታች ትጎትቷላችሁ፣ ድራግ ታደርጋላችሁ ወደታች። ስትጎትቱት ይሄ ይመጣል ማለት ነው። አያችሁ፣ አሁን ከዚህ በፊት የሰራኋቸው ካልኩሌሽኖች ናቸው እዚህ ጋር ያስቀመጣቸው። በመቼ ቀን እንደሰራ ነው። ጁል 28 ጁላይ 28 ላይ የሰራኋቸው ካልኩሌሽኖች እነዚህ ናቸው ማለት ነው። ስለዚህ በሰዓቱ ሳይቀር በዚህ ሰዓት በዚህ ቀን ይህን ካልኩሌሽን ሰርተሃል ብሎ እዚህ ጋር ያስቀምጣል ማለት ነው። ሌላ ኤግዛምፕል እንመልከት። ለምሳሌ ሳይን 60 0.866 ነው። አሁን ሳይን 60 ይሄ ነው። ካንስል አድርገዋለሁ። ካንስል አድርጌዋለሁ ግን ይሄኛውን ወደታች ስጎትት አገኘዋለሁ ማለት ነው። ወደታች በምጎትትበት ጊዜ የዛን ሪዛልት ሴቭ ተደርጎ እናገኘዋለን ማለት ነው። ስለዚህ የትኛውንም ካልኩሌሽን ብንሰራ መልሱን እናገኛለን ማለት ነው። መልሱን ሴቭ ተደርጎ ማግኘት እንችላለን። በቃ ከዚህ በፊት የሰራናቸውን ሴቭ አድርጎ ያስቀምጥልናል ማለት ነው። ስለዚህ እና ደግሞ ይሄ አንዱ ደግሞ ከሌሎች ለየት የሚያደርገው ፊቸሩን መቀየር ትችላላችሁ፣ ወይም ቲሙን ማለት ነው። ይችን ክሊክ ባደርጋት ይሄ ይመጣልኛል። ከዛ የፈለግኩትን ክሊክ አድርጌ መቀየር ይችላሉ። ይሄ አሁን የቅድሙ ካልኩሌተር ነው እንደምትመለከቱ። የሰራኋቸውን ከፈለግኩኝ ያው ድራግ አድርጌ ጎትቼ አመጣቸዋለሁ ማየት ይችላለሁ ማለት ነው። ስለዚህ ይሄ ካልኩሌተር ያው ከሌሎች ለየት የሚያደርገው እንደነገርኳቸው ሴቭ አድርጎ ያስቀምጥልናል። አሁን ለምሳሌ ክሎዝ አድርጌ በወጣ ከዛ በፊት ክሎዝ ከማድረግ በፊት ሴቲንግ ውስጥ ገብተንም አንዳንድ ማስተካከያዎችን ማድረግ እንችላለን። እዚህ ጋር ትሪጎኖሜትሪክ ዩኒት የሚለውን በራዲያንስ እና በዲግሪ ነው የተሰጠው። በዲግሪ ከፈለግን በዲግሪ ወይ በራዲያን ማስቀመጥ እንችላለን። ፉል ኬይቦርድ ሌይአውት፣ ፉል ኬይቦርድ ሌይአውትን ማስቀመጥ እንችላለን። አሁን ይሄ ሙሉውን ለማግኘት ከፈለግን ክሊክ አድርገዋለሁ ሲል መለስ። አያችሁ፣ ሁሉም ቁጥሮችም እነዚህንም ፈንክሽኖችንም እንዳለ እናገኛለን ማለት ነው። ስለዚህ ካልኩሌተሩ ያው ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ውድና የተከበራቸው የዩቲዩብ ቻናል ተከታታዮች፣ እነዚህ ሁለት ካልኩሌተሮችን አይተናል። እነዚህን ሁለት ካልኩሌተሮች መረጃ ለማግኘት ከፈለጋችሁ ወይም አፕሊኬሽኖቹን ከፈለጋችሁ ከዚህ ቪዲዮ ስር በሚገኘው ዲስክሪፕሽን ወይም ኮሜንት ላይ አስቀምጠዋለሁ። የሁለቱንም ሊንኮች ኮሜንት ላይ ወይም ዲስክሪፕሽን ላይ አስቀምጠዋለሁ። እዛ በመግባት ማግኘት ትችላላችሁ ማለት ነው። ስለዚህ ዛሬ ያዘጋጀሁት ይህን ይመስላል። አመሰግናለሁ። ባይ ባይ።